እንዴናችሁ? ዛሬ ሜድ በቦታ አለ ጓደኛዬ ሶፎኒያስን ታቁታላችሁ። ብዙ ጊዜ ቪዲዮ ላይ አይታችሁታል። ብዙ ጊዜ ሄልፕ ያረጋኛል፣ ሰፖርት ያረጋኛል። ዛሬ ደግሞ የኔ ተራ ነው። እሱ ነው ሄልፕ ማረገው። ባለፈው በሰራሁት ቡና ቪዲዮ ላይ በጣም ኢንስፓየር ሆኖ ቻሌንጁን አክሴፕት አድርጎ እሱን ቪዲዮ ለመስራት አስቧል። ሶ ሄዳለሁ። እንደገና ደግሞ 10000 ዶላር እንዲያወጣ አድርጌዋለሁ ለስቱዲዮ ሴታፑ፣ ለኮምፒውተር ብቻ ላይክ ቪዲዮ ኤዲት የሚያደርግበት ኮምፒውተር፣ እንዲሁም ደግሞ ፎቶም ኤዲት የሚያደርግበት ኮምፒውተር። እሱንም ሴታፕ አሳያችኋለሁ። አሁን ወደዛ ይጃችሁ ሄዳለሁ። ከኔ ጋር ሆኖ ጋይስ መተናል። እንግዲህ ወሰባል እንደና እንደና ሰላም ይሰላም አለን አለን እና ኮፊ ይሰራ ይሰራ ዛ እዚጋ ተደባደባል እንዴ? አላለም። እሺ ሰባ ኦኬ። እንግዲህ እውተ ያንዳንዱ ነገር አይና ጥቁር ፓተርን ነው ያለው። ወንበሩም ቀይና ጥቁር ነው። አይ ዶንት ኖ እንግዲህ ብዙም ላይት የለውም። ኦ አክሱም ኮምፒውተሪን የገዛውን ኮምፒውተር ከማሳየት በፊት አንዳንድ ነገሮችን እናሳይ። ያ DJI Pro ነው የሚባለው። እንግዲህ ታውቃላችሁ ቪዲዮ ታሰቡ ነው። እያንዳንዱን ስክሪን ለየብቻው የተለያየ ነገር መስራት ይችላል። እዚህ ጋር የማከለኛው ቪዲዮ ነው ኤዲት የሚያደርግበት። እዚህ ጋር ደግሞ ፎቶ ነው ኤዲት የሚያደርገው። እዛ ጋርም ፋይሎች እንደፈለገ ሙቭ ማድረግ ይችላል ማለት ነው። እኔ እንኳን የለኝም ይሄ ሴታፕ። እዚህ ጋር ሮድ አለ WhatsApp የሚልበት፣ ግን እስካሁን ድረስ WhatsApp ብሎ አያውቅም። እያንዳንዱ ነገር ሚት ሶፋ ለች ዛች ጋር ወገቡን ኦዲየንስ አንዳንድ አስቸጋሪ ሰዎች ሲመጡ አቤት ክላይንት ሲመጣ ሌላው ብራለ ራሱን ይቻለ። ስለዚህ ወንበር አንድ ነገር ማለት ትፈልጋለሁ በዚህ አጋጣሚ። ምንድነው የኔ ወንበር በጣም ትንሽ ነውና ወንበር ፈልጋለ እንዴ አለኝ። የመጀመሪያ ቀመጥ እዚህ ላይ ስቀመጥ በጣም የተሰማኝ ስሜት ልነግራችሁ አልችልምና ትፈልጋለ እና አለኝ። አው ፈልጋለ አልኩት። ገስቶት መስጠት ከበደው አያችሁ። ሁለተኛውን ገስቶት እዚህ ጋር ግን መስጠት ይከብዳል። አንድ ነገር ለካ መስጠት ለሰው ልጅ በጣም ነው የሚከብደው። አና ነው ተሰጠኛለ ሌላ ቀን እነሱ እዛ ጋር እየሰሩ ምን ቢመጣልኝ ጥሩ ነው ላሳያችሁ። Thank you. እርጎ የሆነ ቡና በመሽት እየጠጣሁ ነው። እንግዲህ አሁን ኮፊዎቹ ዛጋ በቃ ተዝረክርከዋል ላሳያችሁ። እዚህ ጋር በቃ ቡና ቡና እያሉ ቀጥታ ዝም ብለሽ ቻው ኮፊ ደሽ አይ ቲንክ እኔ በቃኛል መሄድ አለብኝ። እነሱ ይቀጥሉ የመጨረሻውን ሪዛልት አብረን እናያለን ብዬ አስባለሁ። እና ሶፊ ኢንስታግራም ላይ ቼክ አድርጉት። እነሱንም ደግሞ እናመሰግናቸዋለን። መልካም ምሽት ብያለሁ። እኔ ወጥቻለሁ። አተዘጋም ደግሞ ሰባ
እንትን የተቆላ ቡና የተቆላ ሳይፈጭ በልተታቃል ብራና ሙቪ እየተቀረጽክ እኮ ነው እንዴ? እንዴ አራ አንተ ሰውዬ እንዴ